አስደሳች መልእክት ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት የእግዚአብሔር ሰው ሐዋርያ ህነሽም በተደረገላቸው ግብዣ መሰረት ከኖቬምበር 27 እስከ 29 ግብጽ በካይሮ ከተማ በራእይ ክርስቶስ ዓለም አቀፍ ቤተክርስቲያን ያገለግላሉ። ቦታ ሻር 75 በወንጌላዊ ቤተክርስቲያን ውስጥ ሰዓት ከ4 ሰዓት እስከ 8 ሰዓት ከሰዓት በኋላ በዚህ በእግዚአብሔር ቃል በፎስ ነጻ በመውጣት በትንቢት የእግዚአብሔር ክብር በኃይል የሚገለጥበት ምሽት እንድትሳተፉ ነፍሳትንም እንድትጋብዙ ኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከራእይ ክርስቶስ ዓለም አቀፍ ቤተክርስቲያን በክብር ተጋብዛችኋል። ለበለጠ መረጃ በስክሪኑ ላይ ባለው ቴሌፎን አግኙን። እናንተ ተባርካችኋል።